አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ። ውዶቼ ዛሬ ይዤላችሁ የመጣሁት የጠጉሬ እንትን ልሰራ ነው፣ ቅባት ልሰራ ነው ማለት ነው። ይሄ ኮኮናት ዘይት አለኝ ማለት ነው፣ በሱ ልሰራ ነው ማለት ነው። እና እዚህ ጋ ሁለት ሰባራለኝ ሬት ማለት ነው። አሁን እሱን እንዴት አድርጌ እሰራዋለሁ ተከታተሉኝ ማለት ነው። መጀመሪያ ዘይቱ ቻለ ተስፋ አደርጋለሁ ዘይቱ በዚህ አደርጓለሁ ማለት ነው። ዘይቱ በዚህ እንቁላል መጥበሻ እንደዚህ እንትን ያለው ውስጡ እንደዚህ አይነቱ ማለት ነው። ያ በረቱ ዘይቱ ይጠጣብናል። እንቁላል መጥበሻ ድስትም ከሆነ እንደዚህ አይነቱ ማለት ነው። አሁን ዘይት ቀንሳለሁ እንትኑ ላይ ሳጁ ላይ ለሁለቴ ለሶስቴ የሚሆነኝ እንደ እንትኑ ማለት ነው። ይሄ ዘይት አረኩኝ፣ የዚህኛ ኮኮናቱ ዘይት ማለት ነው። እሱን አሁን እጥደዋለሁ ማለት ነው። አሁን ይሄ እንትኑ ዳርዳሩ እንትኑ ቆርጠዋለሁ። ቆዳው ነው የምከትፈው፣ በስሱ ማለት ነው። እንደዚህ በስሱ አድርጋችሁ ቶሎ እንዲሟሟ ከዘይቱ በስሱ ከትፍ ያለው ማለት ነው። ማሻአላ እንደዚህ ከትፍ ያለው አሁን ዘይት ላይ ጨምራለሁ ማለት ነው። አሁን ቀስ አርጌ እንደ ድንች እንደዚህ ጨምረዋለሁ።
ማቆየ ከጥፋችሁት ይጦፍራል ማለት ነው። አያችሁ በደቂቃ አረንጓዴ ነው። መጀመሪያ አንድ ጨምሬበት ነበረ። በኋላ ውሃው ሲመጣ ስለሚሟማ ሳስ አርጋችሁ እዚህ እንዳይደርስባችሁ በስሱ ትነፉት። ማሻአላ ተባረከላ። ይሄ በእንትኑ በሬቱ በውሃ ማለት ነው። እንደዚህ ስጋ አውጥታችሁ በደንብ ፈጭታችሁ ቡና በታቦኩበት በጣም ቆንጆ ነው። አሁን እንደዚህ በደንብ አርጌ የውስጡን ወደ ላይ ላዩን ወደ ውስጥ አርጌ አትነባለ። በኋላ በደንብ ሲል ይሟሟል ማለት ነው። ውሃው ሲመጣ ከዛ በአሳር ሄድንችን ምትንሉበት የሚያጆሩበት እንትን አለ አይደል? በሱ እንትንላለ። ማሻአላ ተባረከ ረህማን። ያቸው ዘይት ራሱ ከረብ የቀየረ ነው። ለሽታው ደስ አይልም ከእሳት ሲነካው። ጎመን ጥብስ ይመስላል አይደል? አሁን እሳቱ ቀንሽ ያለው ትንሽ እሳቱ ከፍ አድርጓለሁ ማለት ነው። ዘይት አንሶታል መሰለኝ። እየቀረየረ መጣል እና መጣል ሆዳችን ብቻ ሳይሆን የሚበላ ጠጉራችንን መብላት አለበት። ቆዳችን እና ጸጉራችንን መግብ ያስፈልገዋል። እንክብካቤ ያስፈልገዋል።
እኛ ከጣልነው ነው እንክብካቤ ያለው ነገር እንክብካቤ ያለው እና እንክብካቤ የሌለው ልዩነት አለ ማለት ነው። እንከባከቡት። አላህ በሰጠን በተፈጥሮ ጸጉራችን መጠበቅ አለብን ማለት ነው። ውድ ቤተሰቦቼ አሁን እንደዚህ ከረሩ አረንጓዴው ወደ ቡኒ ቀይሯል ማለት ነው። ትንሽ አጥፍቼው ማለት ነው። ጭማቂ ማፍያ በጭማቂ ማፍያ በማሽን ተጫዋለሁ። መልሼ ወደ ድስቱ እንትንለዋለ ማለት ነው። አሁን ይበቃዋል። ተጫዋለሁ በማሽኑ ማለት ነው። ውድ ቤተሰቦቼ አሁን ሬቱ ማለት ነው በዚህ በንትኑ አሴር ማፍጫ በሱ እጨምረዋለሁ። በጣም እንትን ነው ማሻአላ። አሁን እንትኑ ጨርሼ ጨምረዋለሁ ማለት ነው። ይህ እንትኑ ባዶ ነው፣ እዚህ ጋር ጨምሬያለሁ። አሁን እፈጨዋለሁ እንደ አሴር። ቤተሰቦቼ አሁን እንትኑ ኦሬቱ ፈጭቼው ይዤው መጥቻለሁ ማለት ነው። ሳጁ መልሼ ጥጄዋለሁ። የራሱ ውሃ አያችሁት፣ ጭማቂ ነው የሚመስለው ማለት ነው። አሁን በደንብ አድርጌ ውሃው እስከሚመጣው ድረስ እንትከትኳለሁ። ይሄ ዘይቱ ብቻ ሳይሆን የራሱ ውሃ ወጥቶ ነው ማለት ነው። ዘይቷማ ትንሽ ነበረች። አሁን በደንብ እንትን ብዬ መጨረሻ ላይ እንትኑ ሲጨርስ ውሃው ሲመጥ ያስታውቃል ማለት ነው። ይጠቁራል እንትኑ። ከዛ ዘይት ጨምርበታለሁ ማለት ነው። በጣም ቆንጆ ነው፣ ሞክሩት። ጠጉራችሁ ለሚበጣጠስ ለሚወጣ ማለት ነው ደግሞ ያሳድጋል። ፎረፎር ካለባችሁ በጣም ቆንጆ ነው። ውጪ ከምንገዛው እንደዚህ ራሳችን ይሁን ግቢ ውስጥ ስላለ ነው። ግን ያለ ጊዜ አንጠቀምበትም። በፊት በወር በወር እረፍት ወጥቼ ስመለስ አንዱ ዘለል እንትን ጫፍ ማለት ነው አንዷ የተቆረጠችው 10 ብር ነበር መገዛ። ከዛ ቤት ውስጥ ታች ግቢ ውስጥ እንዳለ ሳቅ አምጥቼ ተጠቀምኩም። ከዛም አንዴ ሁለት ተጠቅሜ ሰነፍኩኝ ማለት ነው። ቤት ውስጥ ሲኖር ሰነፍ ትሆናላችሁ። አጠገባችሁ የሌለ ነገር እንዳለ እንደሌለ እኩል አይደለም ማለት ነው። አሁን ይሄ ውሃ እስከሚመጣ ድረስ ተረፋ ይወጣል። ይሄ ጨርሰዋል። ከዛ ያሰጋ ማልኳችሁ ውሃ አልቆ ዘይት ብቻ ሲቀር ኮኮና ዘይት ከሌላችሁ ግዴታ በኮኮናት ብቻ አይደለም፣ በዘይ ዘይቱን ይቻላል። ካገኛችሁ ዘይት ማለት ነው። አያችሁ ውድ ቤተሰቦቼ አሁን ዘይቱ እየተፋ መጣ ማለት ነው። ኢንሻአላህ ውሃው ሲጨርስ ዘይቱ እየተፋ መጣ ማለት ነው። አሁን ይሄ አጥፍቼ ማለት ነው ዛሬ አላቀለውም፣ አሳድሬ ነገ በኢዝኒላ በቲሸርት ወይም በአቦጊዲ በነጠላ ጨርቅ እንደዚህ ማጥላት እንትን ታቀልታላችሁ፣ እንትኑ እንዳይገባ ማለት ነው።
ከፈለጋችሁ አሁንም እንትን በላችሁ ይሄኛው በደንብ ፈጭታችሁ በሽንኩርት መፍጫ መጀመሪያ የመጀመሪያው ዘይት አፍልሉት። ከሱ ጋር ያለው ዘይት ጨምራችሁ በሽንኩርት መፍጫ ድቅቅ አድርጋችሁ ፈጭታችሁ በእንትን ሻይ በሻይ ማጥለያ አጥልላችሁ መቀባትም ትችላላችሁ። ዘይቱን ብቻው መቀባት ትችላላችሁ። በጣም ቆንጆ ነው። ወጥ ይመስላል አይደል? ይህን የመሰለች ዘይት እዩት ምን እንደሚመስል። ማሻአላ ውድ ቤተሰቦቼ፣ አሁን እዚህ ጋር ዘይቱ ከላይ ጠፈፍ ብሎ ወጥቷል። ከስር እንትኑ ቅርጠጥ ብሎ ቆይቶ እንትን ብሏል ማለት ነው። ቅርጠጡ ከስር ነው። አሁን ዘይቱ በዚህ በጽንት ነው አጥልዬ አነሳዋለሁ ማለት ነው። በዚህ ያያችሁት በዚህ እንትን ብጭርቆ የቡና ካሳ አለኝ ማለት ነው። በሱ አጠለዋለሁ ማለት ነው። ዘይቱ የላይ ላዩ ጠፈፍ አድርጌ እንደዚህ በማጥለያ ጨምረዋለሁ። ማሻአላ አያችሁ፣ አረንጓዴ ሆኗል። የአረንጓዴው እንትን ቆዳ ስላለው ማለት ነው። አሁን የሰባሩ እንትን በዚህ በዘይቱ ተቀይሯል ማለት ነው። የምንፈልገው ነገር አገኘን ማለት ነው። ማሻአላ ተባረክ ረህማን። ይሄ አሁን ጠጉራችሁ ከመታጠብ በፊት ስርስሩ በደንብ አሽታችሁ ላይ ጫፉን ድረስ እንደዚህ ብትቀቡት ጠጉራችሁ ጤናማ ይሆናል። ባጣር እንደዚህ ውድ ውድ ነገር ከመግዛት አይናችን እያየ እጃችን የሰራው መጠቀም አለብን ማለት ነው። ማሻአላ ተባረከ ረህማን። አያችሁ የወጣለት ዘይት ምን የመሰለው ዘይት። ይኸው ልግዛው እንግዛው ብንል ስንት ብር እናወጣለታለን? ስንት ኬሚካል እየተጨመረበት ጊዜው ሳናቀው። አያችሁት? ይኸው ብዙ ጊዜ ከሌላ ዘይት አድባልቀን መስራት መጠቀም እንችላለን ማለት ነው። በጣም ቆንጆ ነው። እዩት። ይሁን የሰባሩና የኮኮናት ዘይት ነው ማለት ነው። ሌላ ነገር ምንም አልጨመርኩበትም። ይሄ ዘይት ሰባርና ይሄ ኮኮና ዘይቱ ብቻ ነው ማለት ነው። አሁን ይሄን አለኝ። ይሄኛው ፈጭቼ ዘይቱ በቂው ነው። ፈጭቼ አጠላውና እቀባዋለሁ። ጠጉሬ ማለት ነው። ቆንጆ ማስክ ነው። ማሻአላ ተባረከ ረህማን። ፈጨዋለሁ። አሁን በሽንኩርት መፍጫ ፈጭቼ እጠቀመዋለሁ ማለት ነው። እና በጣም ቆንጆ ነው። እናንተም ተጠቀሙት። በጣም አሪፍ ነው። ይሄን የመሰለ ዘይት አጣሁበት ማለት ነው። ብዙ ጊዜ ጠቅመኛል። ልግዛው ብልህ አሁን እንደዚህ ራሱ እንደዚህ እንትን ያለ አላገኘም። የቆየ እንትን ምለው ራሴ እያየሁት በእጅ የሰራት በጣም ነው አሪፍ ማለት ነው። እናንተም ስሩት፣ ሞክሩ ትላችኋለሁ ውዶቼ። መስራት አሪፍ ነው። መስራት የመሰለ ነገር የለም። ማንኛውም ነገር መሞከር አሪፍ ነው። አልችልም ማለት የለባችሁም፣ ትችላላችሁ እናንተ ማለት ነው። የምናገኘው የምንገዛው ሁሉም ነገር ሰው ሰርቶ ሞክሮ እንትን ያለለት ነው ማለት ነው። እኛም እንደዚህ መስራት እንችላለን ማለት ነው ውዶቼ። ያው አይታችሁታል እንትኑ ሬቱ ስከትፈው ስጠብሰው ጠብሼ እንደዚህ ከተፍኩት እኛውም ወጥ ይመስላል፣ ሽሮ መስላል፣ አልጫ ወጥ ይመስላል ማለት ነው። ግን የጠጉሬ ወጥ ነው ማለት ነው እላችኋለሁ። የዛሬ ቪዲዮ ይህን ይመስላል። ሼር፣ ኮመንት፣ ሰብስክራይብ አድርጉኝ፣ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።